and entertainment. سمي شامارو باي بالال اهون يمتايوت اباتي لاني يمي نغرين يا اباتي ني اناتي ني فكر تاريخنا በጭራሽ ዝም ማለት አልቻልኩ ቆይ እሷ ማንኛ አለች እንዴ አንተን ዝም ማስባል እንዳትወራ ማረክ ጀግነት መስሏት ነው ሻሜን ምን ያህል እንደምወዳት እንደማፈቅራት ታውቃለህ አረ በእናትህ ሻሜ ደሞ ጭለማውስ በነበርኩበት ሰዓት ብራን ይሆነች አረ በእናትህ ሮቢ ስለችኩች ለኔ ልነግረኝ ባልሆነ እንዴ ታቀኛለህ ቺክ የሚባል ከነጭራሽ ዋላ አንተ ኩራስን ስለማታምን ነው ሴቶችን ማታምን አይደለም ሴት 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 ማለት እኮ አንተ ሞተ አንተ ባሏ ሞተ የቀብር ቀን እኮ ሌላ ወንድ ይዛ መጣ ፍጡርናት ሴቶች አትበል የኔ ሴቶች በል እሺ እንዴ አንተ ለፍቅር ብለው ስንት መስዋዕት የከፈሉ የጠቆሩ የከሱ እንዴ የተከዱ የሞቱ ሴቶች አሉ እኮ ለምንድን ነው ሁሉንም በጅምላ ቆም ይፈርጁ በርበሪ መላሱል ያንዳንድ ሴት መላስማ ቦሌ ላይ ሰደበው እኮ ጉለሌ ላይ ኢኮኖሚ ያቃጠለው የኔው አሻማ ግን አሁን እንደምትላቸው አይነት ሴት አይደለች ታውቃለ እናቴ ሞታ መነበረበት ሰዓት እንደዛ ጨለማ በወረሰኝ ሰዓት ብርሃን ይሁንችኝ ጥሩ አፍቃሪ ነች በዛሬ ደግሞ ሻሜ ፍቅረኛዬ ብቻ አይደለች የናቴ ምትከነች ጓደኛዬ እኔ እያት ካላልከኝ በስተቀር እንጂ እኔ ምንም አይታየኝ ይኸውልህ አንተ ጨለማ ውስጥና አይነን ስለጨፈንክ ነው ምንዋን የማይታይ ምን ለማለት ፈልገን አልገባኝም አይገባ አረ ግጥም አርጎ ገብቶልሻል መልስ መስጠት አልፈልክሽም እንጂ ሚጡ ያስጨነቀኝን ነገር ደጋግሜ ነግሬሻለሁ የዛ የሩባ ጉዳይ ብቻ እንደውን ያስጨነቀሽ አዎ የሩባ ጉዳይ ያስጨነቀኝ ለምንድን ነው የሩባ ጉዳይ ማያስጨነቀኝ አንቺ ልጅ በተደጋጋሚ ነግሬሻለሁ ስለ ወንድ ልጅ አትጨነቂ ወንዶች ማለት አይናቸው ከሴት ልጅ ዳሌና ጭን የተሰራ ብዬ ደጋግሜ ነግሬሻለሁ በቃ እኔም ደጋግሜ ነግሬሻለሁ አንድና ሁለት ወንድ በደል አደረሰብኝ ብለሽ ሁሉንም ባንድ ላይ አትፈርጃቸው አንቺ ደግሞ በምንም አይለዩ አንድ አይነት ናቸው ሹካኩች ሹካኩች ናቸው የኔ ሮባ ግን እንደዛ አይደለም ከልቡ ነው የሚያፈቅረኝ
እኔም በጣም አፍቀዋለሁ አፈቅርሻለሁ ልሙትልሽ ይሉሻል ወንዶች ወደ ጫዋታው ሜዳ ከመግባታቸው በፊት ገብተው ጫዋታውን ተጫውተው ከወጡ በኋላ ለሌላ እንደተሸጠ ተጫዋች ጀርባቸውን ይሰጡሻል ተጠባባቂ ልሁን ብትይ እንኳን አይሰሙሽም የኔ ሮባን ግን ከነሱ ወንዶች ጋር አልፈርጆም የኔ ሮባ ከኔ ምንም ፈልጎ አይደለም የሚቀርበኝ ንጹህ ፍቅር ብቻ ፈልጎ ነው እሱም ፈጣሪ ብቻ ነው የሚያውቀው ታያለሽ አንዴ አንሶላ ስትጋፈፉ አምጪ ብሎ ካላስጨንቀሽ ፑ ሮባን ልጠላው ልርቀው አስብና ነፍሱን ይማራትና እናቱ ያስከቡኝ አደረ አይኔ ላይ መጥቶ ድቅን ይልብኛል አንቺ ልጅ ምንድን ነው የምትቀባጥሪው ሰሞኑን ጤናማት መስኝም አንዴ አፈቅረዋለሁ አንዴ እንዴት አድርጌ ልጥላው ምናምን ምን ሆነሻል ሻማ አላቅም በቃ አላቅም እኔ ራሴ ለራሴ ምን እንደሆንኩ አላቅም ግራ ገብቶኛል ሰሚኛለሽ ሻማ አሁን የተለመደ መናይታችንን ወስደን ለጥ እኔ ቆንጆች እኔ ግን ዛሬ ልቀርብ ማይታሰቡ ማይደረገው እጅ ተጭ እኔ ቆንጆ ተጭ ጎበስ ጎበስ ተጭ ስጠጭ ትወጫለሽ እሺ ተጭ ያ እሺ ውት ውት በደ በደ ጎበስ ጎበስ ያ በቃ ጨርሻ ጨርሻ ቶሎ እንትኛ ቶሎ እንትኛ አይተርፍም ይኒውድ አይተርፍም እጭ ጎስ ጎስ እኔ ቆንጆ ተነስተሻል እንዴ? አሁን ምን የመሰለ ቁርስ መሰለ ሰርቼ ማበላሽ? እሺ? ጥሩ ቁርስ ነው ሰርቼ ማበላሽ። ቆይ ማታ ምን ነበር ያልከኝ? ማታ ምን ብዬ ነበር? አዎ ችኮች ማለት መብራትና ውሃ በላቸው። ደስ ይላቸው ይመጣሉ፣ ደስ ይላቸው ይሄዳሉ እንዳልኩ አስተውሳ። አይደለም አንተም ካልበላ የራብ አድማውን አግዛለሁ አልከኝ ነበር። ሳስበው ሳስበው ገባኝ፣ ሳዳምጠው ውስጤ የራረ ዘፈን ሐሳቤን ቀየርኳ። ሳስበው ግን በጾም ከመማግዝ ደም በጸሎት አላግዝም አልኩና ሁለት ሰዓት ሙሉ ተንበርክኬ ጸልዬ ልክ እንደጨረስኩ አሁን መብረስ ጀምርኩ ነው የመጣው። ይልቁንስ በበለሻራ ማንተና አሁን እንደው በጸሎት ምታግዘኝ? አንተ በጸብ ነው ምታግዘኝ? በጸብ ብቻ ያችን እዚህ በር ላይ ስትረክጥ ነው ውስጤ ተደብቆ ተደፍኖ የነበረ ለሷ ያለኝ ጥላቻ ውርር ስለሚያደርግ ወዲያው ነው ለጥል ነው የምነሳው ራሱ። ቆይ አንተ ለምን አታርፍም? ስለሷ ልጅ ክፉ ነገር አታውራ በቃ ተው። እወዳታለሁ አፈቅራታለሁ። በዛ ላይ ደግሞ ከሷ ውጪ እኔ መኖር አልችልም ብዬ ስንቴ ልንገር እንዴ? ለምን አንተ አይገባም? ለምን አትተው? ተዋት በቃ። እኔ እኮ መናገር ፈልጌ አይደለም ግን ብድክ ብሎ ሳላስበው መላሴ ይሰርባታል። በቃ ሲያያት አይወዳትም ታስጠላዋለች። እሺ ካሁን በኋላ እሷ እዚህ ቤት ስትመጣ አንተ ትወጣለህ? እሺ እወጣለሁ። ያው እግሬም እንደ መላሴ ካልገገመ እወጣለሁ። እሱ እናያለን። ሮባን የሚጠላልብ እንዲኖርኝ በተረጋጋሚ ፈጣሪ ለምኘው ነበር። ሊሳካልኝ ስላልቻለ ለምናይን ቀይሬ ሮባን እንዲጠላኝ ፈጣሪ ለመንኩት። አልተሳካልኝም።
أني نارو باي سالفنا تشوت أخفاجي فكر كيزياتوش كالا لاتدو ودي وي من عندما يستطلعين مالت من عندما تعرفتو كاليش من دنو هي موت ميبال لكار يمي واددو يمي فاكر وصابوچن ميليايو لمسالي بالنا مشتوچن فكرين ياموچن النات كاليجن أباد كاليجن ميليايي هي مدفو موت ميبال لكار أول كنك ما تيمت عندي تيمت أصدق وقعدن كتير موت كفون أنا نانشين قبل منو نقرأ لي كده مشي لا من دزلك أولش كارك بيلين أنا هم كارك بالشال من أولش أنتي كده مشين كموج أنا هم وده موجي كبراتنا عند رهنوشي ميون أنا هم كده مش كمود أنتي وده أنا هم تكتي مشي إلا ما ركالتك بلين يالش أشيكالك بلين من تنواصر كزي ملاك أسشامهم شو نامي يالك مجيكا جيكي أرلا ميني فكر ياو فكر شناتن شنكب كابشك أنا سبيكو كزي بالي من لارك جيكالتا يتشك ميكي جيك لزور أشي بك أشي كرتا إذن بلا يقاتل كن يسرق زي كتاك إصلاح بلا يابو أشي أرى بناتش عانشي تنش عاساس زنشم يوان درجي موكو بيانس غفالو منو يهزو يلقاكو ياشي زن سلقش بل تتتتتتتتتتتالش كاسو كانشي مبسو أنا طولو يتشي كرتان دي تيكش تفلقيانش منا يتشي يزو راكي ينات بناتال هدي ها أنا لمر كل تسجي بينينا بتام تول دي أنت يا مارن دي منا عقب እንዲው ሳይት ምላስ አይወዳት ታስጠለዋለች ለነገር ምን ይጥፋተኛ የማይከበይ ቦታ ተገኝ ቺታይኛል እሺ ከዚህ የኔና በጣም ይቅርታ ይኸውልሽ ልጁ ያሙ ጤነኛ አይደለም አረ እባክህ እኔ ሳይኝ ነው ተደንደሚያሞት ዝም ይላል በሽታ የሚነሳበት እኔ ሳይኝና አዚያው ታቂ አይደል ሰይጣን ያለበት ሰው እኮ ቄሴ ነው አይደል ምጭ ጭራሽ ሰይጣን ያለበት ቢኝ ምጥጥ አይደለም እኔ እንዴት ዝም በል ሻው ዘበል ሰይጣን ገለጸ ይኸውልሽ ይኸውልሽ ايه لازم مسكين افكار ستي قربي انا ندونا نكاسه لما يرجع يما رباسو سلون كله كان بولا انكم لسلوش قنا بيي راسو على يشم اه يعني نات هي ما يرب تينيني ادلم اكو اميغرمش شيطان ساي يمياسطو نغير علبت كناتو غايس مامام كاتو غايس مامام كسيتوش غايس مامام تينيني ادلم ولتنيا اندزي ارغ باكش اربا منم ربا ادلم كنتوني غلب يالكو غلب غلب يالكو بتشكرتا يقربي اش انت نسو لي ليدبت بقى يقرساتيو ما وريت ما نيدم نقنق قال ውስጤ ካለው ፍራት የተነሳ ነው ልርቀው ይሰንኩት የምን ፍራት ደም ወሎንድ ቀለል አርገሽ እርስት ትውት ማርክት ቻልሽ እንዴ እንደምታስቢ ቀላል መስሎ ከተሰማሽ በጣም ተሳስተሻል ሁለት በጣም ወዳቸው ነው እንዲሳጣቸው ምን ያክል ህመም እንደተሰማኝ እኔ ብቻ ነኝ የማውቀው አሁንም እሱን እንዳላጣው ፈርቼ ነው ልርቀው ይሰንኩት ጥሩ ዘዴ ወንዶች ሳይቀድሙሽ ቀድመሽ ጨረቃ ላይ ጥለሻቸው መሄድ ይታባታቸው ሮቢ ግን በጣም ነው የሚያሳዝነኝ አላቅም እሱን ለርቀው ሳስብ ጭንቀት ይሰማኛል እንዴ የምን ሞላውል ነው ኮስተሽ ሲኛ እንዴ ባለ ቤት ወይዘሮ ማርታ ኮራት እስር ቤት ቆይታ በኋላ እንኳን ለቤት ሻበቀሽ ተሳስተሃል የኔ ወድ
በጣም ከምትወጁ ባልሽና በጣም ከናፈቀሽ ቆንጆ አልጅሽ ጋር እንኳን በሰላም አገናኘሽ በሚለው ይስተካከል። ነይ ንቆል። اني ملو سراتنيو يتي دال انت بالفو لكا لدايكش يمطاو غزال نغركش اندي منو نو متنغري تي يجاملو نو اما تدبسو نا ما تبربرو بورسا يلاتمكو كيسا يكرات بورسا تي مكرن مكرن سياقتن بقى بارلات اندي صحاي اندز عينت لج ايدلچم يجاملم يلباتم بتام طورنا صبا يالات لجنات اني ساقات اي مارتي سو كوب الناس كما تتايقينيو تقيرتشا يني ود بالبيت انتي كوب تشانش يال تقيرش كين انديت لتتقيرش عليك لمن ده تقيرتش ني راسو الكباي قوي باندي اندو هورس تقير لمن دو انت مكير ياقات لمن دو ما تقيربات اما يوم مكرات تمغري اسو يتقيرتشو يما يون يونه شجر غطمات نو انجي ماشي مودارل اتاغساتال انت مسكينو بغلاي نو تاريا متقيرو من اي شجر بغطمات نو كاين ديز تقيرتش عليك ማይ ምንም አልንኩም
ምን ሆንኩሽ? አይ እኔ ልጅ ላንቺ አልታወቅሽም እንጂ በጣም ነው የተለዋወጥሽው። እኔ እኮ ከስር ለመፈታት እንደዛ ስጓጓ የነበረው አንቺን ውዷንና ቆንጆዋ ልጅን ለማየት ጓጉቼ ነበር። አንቺ ግን በመፈታቴ ደስተኛ ሆንሽ። እንዴም አይ ምንድነው የምታወሪው? እኔ በጣም ደስተኛ ነኝ። አንቺ ሌለሽበት እነዛ 6 ወራት እንዴት እንዳሳለፍኩት እኔና ፈጣሪ ብቻ ነው የምናውቀው። እኔ እንጃ። እኔ እንግዲህ ከዚህ በላይ ጠብቄ ሊሆን ይችላል። እኔ ግን ለማንኛውም ልጄ ናፍቀሽኛል። ልጅ ነው ካም በፊት ለተከሰተ እንዝላልነት ባለቤቴ ታስራለች። ከዚህ በኋላ ምንም አይነት ስተት እንዳይከሰት። አረ በፍጹም ጋሻ አይሰራ። በጥንቃቄ እየተከታተሉ ቀን በቀን ሪፖርት እየሰራው ነው። አሳዩታለሁ። ጥሩ እንግዲህ ድርጅቱ ባንተ መዳፍ ስር ነው። አጥብቆ መያዝም ሆነ አላልቶ መጣል ያንተ ድርሻ ነው። በፍጹም አያስቡ ጋሺ። ይሄን ድርጅት ቋደራ ብለው ነው የሰጡኝ። መጣል የሚባል ነገር አይታሰብም። ጥሩ በትክክል የምትሰራ ከሆነ ከዚህ ጎን ለጎን ሌላ ተጨማሪ ስራ ሰጣለሁ። ለዚህ ዝግጁ ነህ? አረ በጣም ዝግጁ ነኝ ማዘር። ደሞ ሻማኮ ጓደኛዬ ብቻ አይደለች እህቴም ነች። ልክ ነሽ የኔ ልጅ። አይሽ በመከራም ጊዜ በደስታም ጊዜ እንደዚህ አብሮ መሆን ነው ትልቁ ነገር። አዎ ደሞ ግዴታችን ነው። ደሞ እስኪ ለማንኛውም ልጆቼ እናንተ ተጫዋቱ። ጎረቤቶችም መፈታቴን አልሰሙ መሰለኝ። እስቲ ሂጅ እንዴት ናችሁ ልበልና ልንገራችሁ። እሺ ማዘር ደርሰይም ተጫዋቱ። እሺ እሺ ማዘር ጭራሽ ሰድብ ይሰል ጭራሽ ሰጥቶኛል። ደር በቃ ደውል ይከፈልከ። ሮቢ አንድ ነገር ልነግር ነበር። ምን ሽኒ ነጥኝ ሻማ? ምን እሺ ምንድን ነው ሮቢ? እኔ ለአንተ አልመጥንህም። እኔ የማርባት ሴት ነኝ። እባክህ እንለያይ። ህመሜ እየባሰብኝ በጣም እየተጎዳ አንተን ባየው ቁጥር በውስጥ እያነበው ነው። እባክህ እንለይና ከጭንቀት ይገላግልን። ህይወት ኑን በቃ እባክህ። ጊዜን በከንቱ አታጠፋ። የኔ እናት እኔ እኮ ካለ አንቺ መኖር አልችልም። አልችልም እኮ የኔ ሻማ። እባክሽ ግድ የለሽም ይቅር። የኔ እናት እኔ ካለ አንቺ መኖር አልችልም። አብረን ምን ግድ የለም። ጎዳብሻለሁ። ታይ ሮቢ ሮቢ፣ የኔ ኃጢአት ከተራራ ገዘፈ። ኃጢአተኛና የማረባ ሴት ነኝ። እባክህ እሺ በለኝና እንዳፈቅርከኝ እንለያይ። እባክህ እሺ በለኝና ከጭንቀት ይገላል። አልችልም። ግድ የለሽም። ይኸውልሽ ያን ችግርሽን ንገሪኝና ችግርሽን አብረን እንወጣ። የኔና ጭለማ ቦረሰኝ ሰዓት እኮ አንቺ ነበርሽ አይደል? እና አሁን ጭለማ ውስጥ ድጋሚ ልከችኝ? ቴቴ አይ ይቅር የኔና ስማኝ። አልችልም እባክህ። ችግሬን ለመቀበል ከፈለክ እሺ በለኝና እንደዳይ። እባክህ እሺ በለኝ ሮቢ። እባክህ አልችልም የኔና እባክሽ። ግድ የለም ይሄም ያልፋል እኮ እናት። አልችልም። ተይ ጎዳብሻለሁ።
የኔናት ለይና ላንቺ መልእክት የሚባለው ቃል በጣም መጥፎ ነው። ያጠፋሁት ነገር ካለ ባክሽ ይቅርታ ጠይቃለሁ። ባክሽ የኔናት ባክ በቃ አታበሳጨኝ። በቃ ቶይ ግዴታ ህመሜን እንድትረዳኝ ቁስሌን ማሳየት አለብኝ። አንድ ሰው በጣም ከሚወደው ፍቅረኛው የሚለየው ነገሮች ከአቅሙ በላይ ሲሆኑበት ብቻ ነው። እና ባክ ተረዳኝና እሺ በለኝ። በቃ ቶይ እሺ። ሻማ አልችልማ። እኔ አንቺን አጥቼ መኖር አልችልም። ባክሽ አልችልም። ትችላለህ። ምክንያቱም ግዴታክ ነው። በቃ ተወኝ እሺ። ምን አይነት ፍርሃት አልበኝነት ነው አንቺ? ምን ያህልስ ብትንቂን ነው እንደዚህ ከቤት ወጥተሽ ውጭ አደርሽው? ንገሪኝ እንጂ። በቃ ማደር ፈለግኩ አደርኩ። እና ምን እኔን ማሩ ነው በዚህ ያህል ደረጃ በዚህ አይነት ንቀት የምታወሪኝ? አዎ ነው የምሰማው። እኔ ያሳደግኳት ሻማ ነች እንደዚህ የምታወራው? የምን ጋጠ ወጥነት ነው? አባትሽ ነው እንዴ በዚህ ኃይለ ቃል የምታናግሪው ባለጌ? ታት እኔ ያሳያታለሁ። አሁን ከማንና የት እንዳደርሽ ትነግሪኛለሽ። አልናገርም አልናገርም። የፈለግከው ነገር አድርግ፣ የፈለጋችሁትን ነገር አድርጉ። አልናገርም። አትናገርም። አልናገርም። እንዴ ነይ ነይ ያሳይሻል። አንተ ምን እያልክ ነው? እኔ እኮ አንተ ጋር ስታደርኩ ፍቅር ፈልጋ መስሎኛል። አይደለም፣ አንድ ልነግረኝ ያልፈለገችው ማለት የደበቀችው ነገር አለ። ለዛ ነው እያለቀሰች እንለያይ፣ ካሁን በኋላ አንተም የራስህን ህይወት ጀምር ያለች። እና አንተ ምን አልካት? እኔ ምን እንደምላት እኮ ግራ ገባኝ፣ ግራ ገብቶኛል። ይኸውልህ ጓደኛዬ፣ አንድ ነገር ልምከር። በቃ የሄደችን ሴት መመለስ ትርፉ ልፋት ነው፣ ድካም ነው። በቃ ተዋት፣ የራሷን ላይፍ ትኑር፣ አንተም የራስህን ህይወት ኑር። እንዴ ባልችለው ሞክራለሁ ማለት ይከብደኛል። አሁን እያስጨንቀኝ ያለው ነገር ሻሜ ምን እንደሚያስጨንቃት ለማወቅ ነው። የሚያስጨንቀውማ ራሷ ታውቃለች። ሻሜ የሆነ ነገር ሆና ነው እንጂ በዚህ ደረጃ የእናቴን ቃል ሽላ እንለያይ አትለኝ። ሻሜ ምን ሆና ነው? የሆነ ነገር መሆናለች። ልጄ ሮባ አንድና ብቸኛ ልጅ ነው። ወንድም፣ እህት፣ ቤተሰብ የለው። ሻማዬ እንደ መብራት ብርሃኑኝ። አደራ አደራ ልጄ አደራ። ምንም አዲስ ነገር አላገኘህም? የቤቱን አቅጣጫ ደርሼበታለሁ። አሁን የሚቀር የተከታተዬ ቤቱን ማየት ብቻ ነው። መፍጠን አለብን። በእኛ መንቀራፈፍ ትናንት አድራ መታለች። አንድ ቀን አደረች ማለት ደግሞ ትደጋግመዋለች። ከዛ በኋላ መመለስ በጣም አስቸጋሪ ነው የሚሆነው። የማንም ወጠጤማ ልጄን አይነካትም። አሳየዋለሁ። ሂደው እሺ። አመመሽ እንዴ? ምንም አልኩ። ኧረ አሞሻል፣ ሰውነትሽ እኮ እያተኮሰ ነው። ምንድን ነው? ምን ሆነ? አሞታል። እባክህ ልጅ ይኸውልህ፣ እያተኮሳት እኮ ነው። አሞታል። ቶሎ በይ ቶሎ በይ ወደ ሐኪም ቤት። ነይ ነይ። አልሄድም አልሄድም። ለምንድን ነው የማትሄጂው? በቃ ምንም አልሆንኩም፣ አላመመኝም። አሞሻል እኮ ይኸው፣ ትኩሳት። ሐኪም ቤት መሄድ አለብሽ። አሞሻል እኮ ይኸው፣ ትኩሳት አለሽ። ለምንድን ነው ግን ያመማት? ለስድስት ወር ልጄን ጥያት ብጠፋ እንደዚህ ሆና ላገኛት? ምንድን ነው የተፈጠረው ነገር? ምን እያልሽ ነው? ምን ተፈጠረ ደግሞስ? ምንድን ነው የተለወጠብሽ? ከዚህ የበለጠ ምን ይለዋወጥብኝ? በጣም እኮ ነው ልጅቷ እየተለዋወጠች ያለችው።
እኔ ያሳደኳ ሻማ እንደዚህ ነች? እድሜዋ ሲጨምርኩ ሁሉ ነገር ሊለዋወጥ ይችላል። እንዴ በአለችበት ቆ አጠብቀሽም። እንዴት ዋላችሁ? ደህና ዋልሽ? እንደምን ዋልሽ? እግዚአብሔር ይመስገን። ሻማ የለችም እንዴ? አዎ ውስጥ ናት ግቢ። እሺ እሺ። ቆይ ቆይ ማሪ አንድ ነገር ልጠይቅህ። አንድ ነገር ልጠይቅህ። ቆይ የፍቅር ጓደኛ ይዛለች እንዴ? ምን? እኔ ሞቼ ነው ቆሜ? የኔና ሷ ጉዳይ ማይ ዛኔ ነው የሚለይለት። ምን ትላለች? እንዴ ፍቅረኛ ላት የለኝም እንዴት ነው አመኘ መቀበለው ልጄ ነፍሰ ጡርናት ብዬ እንዴት ነው ለራሴ ነግረው ውስጤን ማሳምነው በቃ መቀበል አለብሽ አንዴ ለሆነ ነገር መቀበል ነው የግድ እንቀበላለን አንቺ ደግሞ ተረጋጊ ምንድነው አንዴ ለሆነ ነገር ትሰሚኛለሽ አሁን የልጅሽን አባት ትነግሪናለሽ አትነግሪንም ትናገራለሽ አትናገሪም ስሙ ምን? በፍጹም አይሆንም! በፍጹም! ሊሆን አይችልም! እንዴ ማሩ ምንድን ነው ሊሆን አይችልም ማለት? በፍጹም ሊሆን አይችልም! ሊሆን የማይችለውማ ልጄን ስነጠቅ ዝም ብዬ የማያደርገው! እንዴ ልጄን ስነጠቅ ማለት? መነጠቅ ማለትማ ልጄን ለማንም አሳልፌ አልሰጥም! ማንም ሲነጥቀኝ አርፍ ዝም ብዬ አላይም! አሁን የልጅሽን አባት ፈልገሽ አፈላልገሽ አምጥተሽ ትነግሪናለሽ! ታስታውቂናለሽ ይያልኩሽ ነው እሺ ያስረገዘሽ ሰውዬ መጣም አልመጣም ዋጋ የለው በቃ ዋጋ የለው እንዴ ምን ይያልክ ነው ማሩ እንዴት ነው ዋጋ የሌለው ዋጋ የለው ማለትማ ልጄ ነው አባት ነኝ ማለት አይችልም አልገባኝም የልጄ ልጅ አባት እኔ ብቻ ነኝ እኔ ብቻ ምን ማለት ነው እኔ ብቻ ነኝ ማለት እንግዲህ አስራ ጠይቂኝ ልጄን ማለቴ ልጃችንን ማሳደግ ምን ይችላል እኛ ብቻ ነን አንቺ እና ተሆኛለሽ እና አባት ሆናለሁ አለቀ በቃ እሱ እንዳለ ሆኖ የልጅሽን አባት ፈልገሽ አምጥተሽ ታስተዋውቂናለሽ ጨረስኩ አሁን ካይኔ ስር ጥፊ ወጭ ከፍቴ ዞር በይ ከፍቴ እኮ ያልኩሽ ነው We'll be right back.
እንዴት ለምን እንዴት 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 ማለት ምን ማለት ነው? አረከስኩ ማለት ሌላ ትርጉም አለው? እንዴ በጭራሽ ላምነው የምችል ሁኔታ አይደለም። ዞን ያረጋሽው ይልከኝ ነው። ምን አስበ ነው ንገረኝ። ማለቴ እርግጠኛ ነኝ ከሁለት ወር በፊት ኮፕሬት ላይ ነበር። እንን ደሞ ባይን ያረጋግጫለሁ። መጸዳጃ ቤት ሄድሽ ሞዴስ ቀይረሽ ነው ሄድሽ። እንዴት እንደዚህ ትግርጅኛለሽ? ሮባ እኔ ሻማ ነኝ አንተንም ምክድ ይሄ ጽንሴ እኔ አይደለም ከኔ አይደለም ያረጋሽው።
አሁን አንድ ነገር ልንገርሽ። በአንድ ወር ጊዜ ውስጥ ፕሮሰሱ ያልቅልሻል። ለንደን አጎትሽ ጋር ሄደሽ በንክብካቤ ኖረሽ ልጅሽን ትወልጃለሽ። እርግጠኛ ነኝ አሁን ደስተኛ ነሽ። እስቲ አስበው፣ ለአንተም ለሰሚውም አይዘገንንም? አባት ልጁን አስረገዘ ሲባል ቆይ ምንም አይሰማም? አሁን ማውራት ያለብን ስለ እኔና ስለ አንቺ አባትና ልጅነት አይደለም፣ ስለ ወዲህ በወዲህ ስለ ያልሽው ልጄ ነው። አሁን እንድትነግረኝ የምፈልገው ነገር እዛ የመሄድ ፍቃደኝነትሽን ብቻ ነው። እንኳን ለንደን ሄዶ ለመኖር ቀርቶ በህይወት ለመኖርም ፍቃደኛ አይደለሁ። በህይወት ያለ መኖር መብት የለሽም። ባንቺ ያለ መኖር ውስጥ ያብራከኝ ክፋ ያጠዋለሁ። ስለዚህ እኔ ነገርኩሽን ተግብረሽ ትኖሪያለሽ። ልጁ ያንተ አይደለም፣ እባክሽ በለኝ ስማኝ። እንግዲህ የመጨረሻ ውሳኔን አሳውቄሻለሁ። እንዴት ልመን? ወይ ድፍረት ከሌላ ሰው አርግዛ መጣ ልጅ አንተ ነው ተቀበል ትላለች? እኔ እኮ መጀመሪያም ነግሬ ነበር የሴት ጉድና ጭራ ከወደ ኋላ ነው ብዬ ነበር። አንተ አትሰማም። ለነገሩ የኔ የሚያከል ዱብዳ ደርሶብህ እንዴት አትሰማም? እቺ የከደት አየር ማረፊያ ሆነች ልጅ። ሻማይ ከሌላ ታርግዛለች ብሎ አይምሮ ምንም ሊቀበል አልቻለም። እንዴት አባቴ አምኜ ልቀበል? ችግር የለም ማርገዟ መቀበል ካቃተ ስትወልድ ያኔ አምነ ትቀበላል። እሺ ደግሞ እኮ እሱ አይደለም የገረመኝ፣ የአባቷ ዛቻ። መተው በመከችከቻ እኮ ነው አስፈራርተውኝ ሄዱት። ዛቻ መከትከቻ? ይህ ሰውዬ መጤነኛ አይመስለኝም። እርግጠኛ ነኝ የመግደል የሆነ ልምድ ሳይኖራቸውም አይቀርም። ለእሷ ስል ሞቱንም መከትከቱንም እቀበለው ነበር፣ ግን ሻሜ ልቤን የሰበረችው። እርግጠኛ ነኝ ልጃቸው ማርገዟን ቢያውቁ ኑሮ አይዝቱብህም ነበር። ማለት እንዴት? ማለትማ አንተ እንዳስረገዝክ ቢያውቁ ኑሮ እንኳን ደስ አለ በነካጅ እስቲ ይዘህልኝ ሂድና አግባልኝ ነበር የሚሉ፣ እግር ስር ነበር ወርዶ የሚለምኑ። ኧረ እኔ ጨንቁኛል፣ ምን እንደማድረግ ራሱ ግራ ገባኝ። ምን ማድረግ እንዳለብኝ ጠንቅቄ የማውቅ ሰው ነኝ። ገባሽ? እኔ አታውቅም የሚል ቃል አልወጣኝም፣ ግን ልጃችን ለንደን ሄዳ ተወልዳለች ላልከው ጉዳይ በፍጹም አልስማማም። ተስማማሽም አልተስማማሽም ከወንድሜ ጋር ተነጋግረን ጨርሰናል። የተከፈለ ሁሉ ተከፍሎ ትሄዳለች፣ ለንደን ሄዳ ነው የምትወልደው፣ ደግሞም ትሄዳለች። እንዴ ምን በወጣት ነው ልጅ የምትሰደደው? በቃ እዚሁ ሀገሯ ላይ ትወልዳለች። አንቺ ሴት የማሩ ልጅ ሳታገባ አረገዘች ወለደች ልታስብኝ ነው? ልታሰድብኝ? ተከብሬ በኖርኩበት ሰፈር የሰው መሳለቂያና መዘባበቻ ልታረጊኝ ነው? ምንድን ነው ያሰብሽው? ምንም እንደሱ የሚያስብል ጉዳይ የለም። ምክንያቱም ፍቅረኛዋ ጋር ይዋደዳሉ። እኔ እሱን አገኘዋለሁ፣ አወራዋለሁ። ከዛ በኋላ አጠር መጠን ያለች ዝግጅት እናዘጋጀን፣ እናጋባቸዋለን። አብረው ይኖራሉ። በቃ እናጋባቸዋለን። የዛኔ እኔ የለውማ፣ በህይወት የለውም፣ ሞቻለሁ ማለት ነው። እንግዳውስ እንተያያለን። ልጁን አግኝተሽ አወራሽው? ቤቱ ሄጄ ነበር ግን አላገኘሁት። ነገ በጠዋት ሄጄ አገኘዋለሁ። ይኸውልሽ፣ ትሰሚያለሽ? መሳቂያ መሳለቂያ አታድርጊኝ እባክሽ። እንዲሳቅብኝ እንዲሳለቅብኝ ካልፈለግሽ ይህን ጉዳይ በአስቸኳይ ጨርሽ። ካለበለዚያ ግን አንቺም ልጅ አይደለሽም፣ እኔም እናትሽ አይደለሁም። ላይሽ እንኳን አልፈልግም። እሺ ላይሽ
አንቺ ደፋር ይሁንሽ ልጅ እንዴ አንቺ ትንሽ የምናምን የሚባል ነገር አታውቂም እንዴ አይንሽን በጨዋት ቤት ስትመጪ ደረሰይቶሽ የሚባል እንዴ ኧረ ሸይ ሞቁ ተው ረፋት ነገራት ስራት ያዝ እንጂ ምን ሆነ እንዴት ነው ማልናገረ በደንብ ነው ምናገረ እስከዛሬ እንደውም ሳልናገረ ዝም በማለት ራሱ እናደዳል አንቺ ትንሽ እንኳን አያሳዝንሽም አረግስኩ ስትይ እንኳን ይውስቲ ሲታይ እንኳን የሚያሳዝን ፍጡር እኮ ነው ባፈቀረሽ በፍቅርሽ በተንገራጣ እንደዚህ ታረጋለሽ ኧረ እቺ ምን አይታን በጣ ነገር ናት በእናትህ ቀበሉ እኔ አሁን ያንቺ አሉን ልጅ አምጥቼ ያንቺ ነው ብለሽ ምርት ቀበያለሽ? አው እቀበላለሁ። እንዴት ነው የምትዩ ማለት እንዴት ነው ተቀበዩ? ሮቢ ለምታፈቅረው ሰው እኮ ይሄ ምንም ማለት አይደለም። እንኳን ይሄን ቀርቶ ሞተንም እሺ ብለህ ተቀበልልኝ። ሞተንም አልቀበል ነበር አባትሽ እዚህ ድረስ መጥተው ዘተው ቢን ሄዱት አስፈራርተው ይን ሄዱት ምን ማለት አይሽ ሆድሽ ውስጥ ያለው ልጅ የኔ ቢሆን ኖሮ ሞትን ማልፈራም ነበር በፍጹም ሮቢ አባክ እሺ በለኝ እመኔ ልጅኮ ከተወለደ በኋላ አባትነቱን ማረጋገጥ ትችላለ ያኔ ትጸጸትበታል አሁን ግን በሁሉም ነገር ከምን ትጸጸት እባክሽ ይበልኝና አባትነቱን አምነህ ተቀበልኝ እባክሽ ይበልኝ አልችልም አንቺ እኮ በቁሜ ነው ገደልሽ ቆይ እንዴት ከኔ ገላ ውጪ ሌላ ለምርሽ እንዴት የምር በጣም ነበር ማፈቅርሽ በጣም ነበር ማምንሽ ግልብን ስብርብር ነው ያረሽ በጣም ነው ካልሽኝ እሺ አላደርገው ሮቢ በቃ ያ ሁሉ አፈቅርሻለሁ እሞትልሻለሁ ትለኝ ነበር እዚህ ነበር እሺ ህመሜን አንተ ካላቀንከኝ ማነው የሚያክመኝ ሮቢ በቃ ማነው የሚለኝ እሺ ተዋ በቃ
ሐኪም ቤቱ ድረስ ሄደዛትከበት ከልጄ እናት አናት ላይ ስካሉረደ ድረስ አይደለም ቤቱ ህይወቱ ድረስ ዘልቅ ይገላግለዋል ደግሜ ደጋግሜ እኮ ነግሬያለሁ ይሄ ጽንስ ያንተ አይደለም እባክህ በቃ እረፍ በከንቱ አትልፋ እኔም እንኳን አንቺ እውነታውን እናውቃለን እውነት እንደሆነ ሲሸሻ ትከተላለች ይልቅ እውነታውን ተቀበይና የኔን ማባትነት አምነሽ ከሀገር በመውጣት ዘና ብለሽ ወለጂ አላደርከው እሞታለሁ አለም ደሞ ጽንሱን አሶርዳለሁ እንጂ ያንተን ሽላሎ ምን ማድረግ አይደለም ሞክሪውና አንቺን አይደለም አፈቅሯለሁ ያፈቅረኛል የምትዩን ያንን እንጭጭ ስጋውን ቆራርጭ በፍስታል ጀልሽ ነው መጣው ይሄን እንደማደርገው ደሞ ጠንቅቀሽ ታውቂያለሽ መልስ ይሄ ነው? አዎ። ልክ የሆነውን ውሳኔ ነው የነገርኳቸው። ይኸውልህ የኔ ልጅ፣ ጽንሱ የሶስት ወር ነው የተባለው በስህተት ነው። እንደገና ውስጥ ጃስ መርምሪያት ነበር፣ የሁለት ወር ጽንስ ነው። ማለት እየቀለዱ ነው? በዚህ ተልካሻ ምክንያት ማምንሎት መስሎት ነው? እንዴ? ጽንሱ ሶስት ወር ከሆነ የኔ አይደለም ብለህ ምክንያት አበጅ። አሁን ደግሞ የሁለት ወር ጽንስ ነው ሲባል ለምንድን ነው እሺ ብለህ ማትቀበለው? ሲጀመር አንተ ማመን አልፈለክም። አዎ አላምንም። ምክንያቱም ከኔ እንዳላረገዘሽ በጣም እርግጠኛ ነኝ። ይልቃው እኔን እዚህ ጋር ከሚያፋጥጡኝ ይሄው ልጅ እዚህ ጋር አለች። ለምን አንቆ አይጠይቋት? አቃለሁ፣ አፈቅራታለሁ፣ እወዳታለሁ በጣም። ግልጆት ከርታኛለች። ያስተሳሰረን ፍቅር በራሷ መንገድ በጣጥሳ ጥሏለች። ድጋሚ ደግሞ ሊጠገን አይችልም። በፍጹም። ስለዚህ እባካችሁ አሁን ከቤት ይውጡልኝ። ምን? አሁን ከቤት ይውጡልኝ። ምን? ውጡልኝ ከቤቴ። ሮቢ፣ እኛን ውጡ። አዎ፣ ለምን ገረመሽ? አይደለም ከቤቴ ከልቤ ውስጥ ጠቅልለሽ ወጥተሽ አይደል እንዴ? ውጡልኝ። እሺ፣ ውጡ፣ ሂዱልኝ፣ ውጡ። አይሽ ልጁ አራሽ ሻማዬ እናትሽ እኮ ነኝ። 9 ወር አርግዤ መከረይን አይቼ ያሳደኩሽ ጡቶቼን አጥብቼ እናትሽ ነኝ። ለምን ያስረገዘሽን ሰው እውነቱን ነግረሽኝ? ይሄ ጉዳይ እኮ በእኔና ባንቺ መሃል ነው የሚቀረው። አማ አልዋሸሁሽም። እመኚኝ፣ እኔ ያረገዝኩት ከሱ ነው። እኔና ሮባ በፍቅር 2 ዓመት ሊሞላን ነው። ከእሱ ሌላው እንዳላውቅም ያረከስኩት ከእሱ ነው። እመኝኝማ፣ አልዋሸውሽም። እሱም እኮ በጣም እንደሚያፈቅርሽና እንደሚወድሽ ያስታውቃል። ግን ጽንሱ የእኔ አይደለም አለ። በቃ ሊያምን አልቻለም። ይገርምሻል፣ የወር አበባሽ መቼ እንደመጣ ከኖሩ ከነቀኑ ጠንቅቆ ያውቃል። እኔም ተቀይሮብኛል። ድሮ ማቀው ሮባ፣ ያ የማፈቅረው ሮባ እንደዚህ ጨካኝ ነበረ። ግን አሁን በእኔ እንደዚህ እንዲጨክን ያስገድደው ወይንም ያስጨነቀው ነገር ያለ ይመስለኛል። ወዶና ፈቅዶ አይመስለኝም። ያኔ ሮባ እንደዚህ ጨካኝ ነበረ። እሺ፣ አሁን የኔና ያንቺ ጣ ምንድን ነው? እኔና አባትሽ እንደሆነ ባንቺ ጉዳይ ይኸው ተያይዘናል። ኃይለኛ ጸብ ውስጥ ነው ያለነው። እኔ ደግሞ አንቺን ማጣት አልፈልግም። አንደኛዋ ብቸኛዋ ልጄ ነሽ። በዛ በጨለማ ሰዓት እንደ ሻማ መብራት ስጠቀምብሽ ሳይሽ የነበርሽ አንደኛዋና ብቸኛዋ ልጄ፣ ምንም መጠቂያ የሌለሽ
አባትሽ ደሞ ውጭ ሀገር ሄደሽ እንድትወልጂ ይሄው የውጭ ሀገር ጉዞን ያሯሯጣው ያፋጠነው ነው። ምንድነው ማድረግ ያለብን? አማ እኔም እኮ ካንቺ በጭራሽ መለየት አልፈልግም። በጭራሽ ሻማዬ ጨነቀኝ እኮ የኔ ልጅ ተረበሽው። እኔም ካላንቺ መኖር አልችልም። ቢያንስ ሮባ እንኳን ይሄን ጉዳይ ቢያምንልን አባትሽን እንደምንም ብለን እናሳምነው ነበር። ምን እናድርግ? እኔም እኮ ተቸገርኩ። ምን እሱም ወንድ ነው። ለነገሩ ወንድማ ክብረ ቢስ ነው። እንደዛ ልሙትልሽ ልገነዝልሽ እንዳላለ የልቡን አድርሶ ካደ እኔማ ነግርሽ ነበር። ወንድ ማለት ከክህደትና ከቅጥፈት ነው የተሰሩት ብዬ ደጋግሜ ነግርሽ ነበር፣ ግን አንቺ አትሰሚም። ወይኔ ወይኔ ሻማ ወይኔ ሚጣ፣ እኔ በጣም ትልቅ ጭንቀት ውስጥ ነኝ። አንቺ ሲጀመር ከጭንቀት መቼ ወጥተሽ ታውቂያለሽ? ባሰብኝ ብትይ አይሻልሽም? ዛሬ ግን ለማንም አጫውቼውም አላውቀውም ትልቅ ሚስጥር እነግርሻለሁ፣ ግን ለማንም ትንፍሽ እንዳትይ። አንቺ ደግሞ ታውቂኛለሽ፣ ወንድ መጥላት እንጂ ወሬ ማራባት አይነካካኝም። ምንድን ነው? እኔ ያረገዝኩት ከሮባ አይደለም። ምን? ታዲያ ከማን ነው? ማግጠሻል እንዴ? ከአባቴ ነው። ምን እያልሽ ነው? አባቴ ብለሽ የምትጠሪው ፍቅረኛ ነበረሽ እንዴ? ከኔ ደብቀሽ በጣም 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 ታሳዝኛለሽ። እሺ አባቴ ማለት ወላጅ አባቴ ነው። ምን ምንድን ነው የምታወሪው ሻማ? ከወላጅ አባትሽ ጋር ተኝተሽ ነው ያደረገሽ? ለምን ለኔ ከልጄ ተለይቶ መኖር እንደ ሞት ቁጠረው፣ ሞቴ ነው። ከጨለማ አውጣኝ የኔ ጌታ። እሷም እኮ ወዳን አይደለም ምትሄዱ፣ ተገዳ ነው። የሰው አፈርታ ለአንተስ ቢሆን በኋላ ይጸጸት የለም? መጸጸት እኮ አይቀርም የኔ ልጅ። እባክህ እባክህ፣ ስለፈጠረ ተስማሙና አብራችሁ እየኖራችሁ ልጃችሁን አሳድጉ፣ ስለፈጠረ የኔ ጌታ። ማዘር፣ እኔም እኮ ግራ ገባኝ። ምንም ውስጤ ሊቀበሉ አልቻለም። እሺ እኔስ ምን አባቴ ላርግ? ምን ላርግ? ይኸውልህ የኔ ልጅ፣ ብትሰማኝም ባትሰማኝም አንድ ነገር ልንገርህና ልሂድ። በእናትህ አጽም ይዣለሁ፣ በረገፉት። እባክህ ልጅ አንቺ ግን በጣም በጣም ጨካኝ አረመኔ ሰው ነሽ። ይህን የሚያክል ከባድ ሚስት ደብቀሽኝ አብረሽኝ ትስቂያለሽ? ለምን ለምን ሻማ? እኔ እኮ እህትሽ ነኝ። ለምን ሀዘኔን በውስጥ የሚያዝ በጥርሴ መሳቅን ለመድኩት፣ የሆዴን በሆዴ ይዤ ለፈጣሪ ብቻ እየነገርኩ ኖርኩኝ። ለእናቴ ብለን ቅራት ታፍርብኛለች፣ ትሸማቀቅብኛለች፣ የሰው መጠቃቀሚያ ትሆንብኛለች ብዬ ፈራሁ። ምን ላድርግ? አረመኔ ሰውዬ፣ አረመኔ ቆይሽ፣ እንዴት ነው ካለ ፍቃድሽ
كالا فقادش انديت ما ابروش ميتنيوت كو انديت نو نكارين ناتي كمتا زرا بفيت بسرقا قامي موكرو نبر انيم بسرقا قامي عملتشو نبر سوى كتاسرش بوناك باسبت جراش يون قرمت لقم جمرة ያን ሰው ወደ እብደትነት ይሄድክ ነው አላበድኩ ልክ ነው ምንም እብደት የለብኝም አላበድኩ ምን ነው ልክ እንዴ የሰው ልጅ የኔ ልጅ ነው ብሎ መቀበል ነው ትክክል ከዚህ በላይ እብደት አለ አረ እንደውም እየጨለልክ ነው አንተ ስማ እሱ የሚታወቀው ልጅ ከተወለደ ዲኤንኤን ከተመረመረ ብቻ ነው እንዴ ምናልባት የኔ ልጅ ቢሆንስ ልጅህንም ሻማይንም እኮ አጣው ማለት ነው ስለዚህ ያሳሙን ይቀበሏል በለ አሁንማ ጭራሽ ለየል በደንብ እኔ ለየል እስከዛ የሰው ጉዝ ልትንከባከብ ነው አዎ ስማ እናቷ መጣው በእናት አጥንት ይጃሉ ብሎ ነው ለምን በእናት ይከለመኑኝ ደሞ ነው ምንም ነገር አረጋለሁ ስለዚህ በቃ የራስህ ጉዳይ አይመለከተኝም ዘው ተቀበል ከፈለክ ተቀበል የለውበትም እኔን ተው እኔ አሁን ብቻዬን መወሰን አልችልም ለማንኛውም በለቤቴ ባለበት ነው ሽምግልና መተው ነው የምን ሽምግልና እሱ የሻማ ፍቅረኛ ነው
እንዲሁም የልጁ አባት አባትነቱን አምኖ ተቀብሎ ሽምግልና መጡ። ምን? ምድረ ባለጌ! የምን አባታቸው አባትነት ነው? የልጅ የልጅ አባት እኔና እኔ ብቻ ነኝ። ማንንም ባለጌ አባት ነኝ ብሎ መምጣት አይችልም። አሁን ሳትዋረዱ ቀጥ ብላችሁ ከዚህ ግቢ ትወጣላችሁ አትወጡ? አባዬ ምን ይልክ ነው? ለሰው ልጅ ክብር ይኑር እንጂ አይወጡ። ጋሼ እኔ ያው ልጄና ምኝ እኔ መጣሁት እሷ ደሞ እኔን ታፈቅሪ እኔም ማፈቅራታለሁ። ዝም በል ባለጌ! ማንንም መጥቶ እኔ ልጄና ሳልፍ ያልሰጠው ማንንም መጥቶ የልጅ ልጅ አባት ነኝ ማለት አይችልም። አሁን ቀጥ ብላችሁ ትወጣላችሁ። እንግዳውስ ካልወጣችሁ በስጋ መልክ ትወጣላችሁ። ጠብቁ። ሸኔ ልጅ ሰላም ነሽ? ነይ ግቢ። ደህና ነሽ? ነይ። እንዴት ነሽ? ሰላም ነሽ? ደህና ነሽ? እግዚአብሔር ይመስገን። ሻማ የለችም እንዴ? ሻማዬ አሁን ከአባቷ ጋር ወጣች። ከአባቷ ጋር? አዎ። ምን ነው? አይ ምንም። እሳቸውን ብሎ አባት። ምን እያልሽ ነው የኔ ልጅ? አረ ምንም አላልኩም። ምን ነው? ምን እንዴ? አይ ሁኔታሽ ግን ሰላም አትመስይም። ደህና ነሽ ግን? በሰላም ነው? አረ ደህና ነኝ። ደህና ነኝ ማዘር። ካሁን ሽጡ። በሰላም ነኝ። ልጅ ተጨናንቀሻል እኮ። አረ እኔ ሰላም ነኝ። ነገር ግን ባለቤቶት በጣም በጣም አረመኔ ሰው ናቸው። አረመኔ። ምን እያልሽ ነው አንቺ? የምትናገሪው ግን አውቀሽዋል? ከገዛ ልጃቸው ጋር የሚተኙ አውሬ በሰውጭ የቀይሻ ናቸው። ሰይጣን ነሽ ሰይጣን። ውጭልኝ። ምንም ሰውነገር ሊያሳብዱ ነው እንዴ? ምንድን ነው ጉዱ? እኔ እኮ እያልኩሽ ያለሁት የተመቻቸ ኑሮ እየኖርሽ ልጃችንን ውለጅልኝ ነው። ይኸውልሽ ቃል እገባልሻለሁ፣ ምንም ነገር የሚጎልብሽ ነገር የለም። አባዬ በቃ አልፈልግም፣ አልፈልግም። ህሊና የቆስሎ ኑሮ የቢመቻች ምን ዋጋ አለው? ንገረኝ። በመጀመሪያ ንጹህ ህሊና ይቀድማል። እሺ ታሪክ ያለው ልጅ እንዲወለድ አልፈልግም። በጭራሽ ይህንማ በፍጹም አታደርጊው። የጓጓውለትን የተደሰቱበትን ልጅ እንገለሽማ ደስታዬን አታጨልሚው። ከፈለግሽ ይኸውልሽ ሙሉ ባንክ ያለውን ገንዘቤ ድርጅቱንም ሳይቀር በስምሽ አዞርልሻለሁ። እባክሽ እባክህ ስማኝ፣ አድምጠኝ። በመጀመሪያ ንጹህ ህሊና ይቀድማል ከምንም በፊት። እኔም እኮ ደጋግሜ ነገርኩሽ፣ እኔ አባትሽ አይደለሁም፣ እኔ ልጅሽ አባት ብቻ ነኝ። እናትሽ አንቺን ከወለደች በኋላ በቃ ሌላ ልጅ መውለድ ስለማትችል የልጅ አምሮቴና ጉጉቴ ይኸው እስከዛሬ ሳይሳካ ቀረ። እባክሽን አሁን ደግሞ የተሳካ ነገር አታጥፊብኝ። እባክሽ ግን ምን አይነት አረመኔ ሰው ነህ? ምን አይነት መጥፎ ሰው ነህ? እባክህ
እባክህ በቃ ከዚህ በላይ ህሊኔን አታሳምመኝ። በቃ ተወኝ ተወኝ በቃ ተወኝ። ነገርኩሽ እንግዲህ ምርጫሽ በእጅሽ ነው። ቆይ ግን አንተ ምን አይነት ድንጋይ የሆነ አስተሳሰብ ቢኖር ነው ከልጅ ጋር ለመተኛት ወሰንከው? እኔ ምን አደረኩ? ምን በደልኩ? ታሰርኩልኝ፣ ብዙ ነገር ሆንኩልኝ። እሺ ምን አጥፍቼ ነው? አንድ ሌላ ምርጫ ልስጥሽ። ይሄ ለህግ አሳውቃለሁ ምናምን ብለሽ መታሰቢ ከሆነ እድሜ ለገንዘቤ ሳሉ ሳላድር ወጣለሁ። ደግሞም ታውቂያለሽ፣ ባለስልጣኑም ዳኛውም ቀማኛውም በእጄ ነው። ሌላው የዚህ ሰፈር ሰው ይህንን ጉዳይ ከሰማ እዚህ መኖር አይደለም ከሀገር ሁሉ ተውጫታለሽ። እሱስ ልክ ነህ። ስንቷ ሴት አይደለች እየተደፈረች እየተገደለች ባለ ሀብቱ በረሮ የገደለ ያህል ሳይሰማው በገንዘቡ ተማምኖ ተንደላቆ የሚኖረው? ወገኛ ቀበሮ ጉጉት አባረረች አሉ። ስሚ ሻማ የኔ ልጅ አይደለችም። ከዚህ በኋላ አንተም አባቷ ስትይኝ እንዳልሰማ። ይልቅ አንድ የመጨረሻ ነገር ልገርሽ፣ ውሳኔሽን በአስቸኳይ አሳውቂኝ፣ አለበለዚያ እንደለመደብሽ ትዋረጃለሽ። ተዋረድኩ እኮ በቃኝ። ገደልከኝ፣ ተዋርጃለሁ፣ ገለኛል፣ በቃኝ። በስንት ነገር ገደልከኝ። ምን አይነት ዘግናኝ ታሪክ ነው የነገርሽኝ? በእናትሽ በጣም እንኳን ለማድረግ ለመናገር ራሱ ከባድ ነው። በጣም ከባድ። ለዛ ነዋ ደስታ የራቃት። አሳዘነች። በአንዴ ስትናደድ እኮ እንደ እብድ ነው የምትቀየረው። በጣም ቆየች እንደዚህ መሆን ከጀመረች። አዎ፣ በተለይ እናቷ ከታሰሩ በኋላ ሰውየው ብሶባቸው ሲያሰቃዩት ነበር። እሷም ስቃዩ ሲበዛባት በቃ እኔ ለሮባ አልገባውም፣ ቆሻሻ ሰው ነኝ፣ ህይወቱን አላበላሽበትም ብላ ነው እንግዲህ ፍቅሯን ወደ ጥላቻ የቀየረችው። በጣም አሳዘነችኝ። በእናትሽ ለካ ዝም ብዬ ነው ሴት ስለሆነች መጣላት የነበረው ከመሬት ተነስች። አሁን በቃ ያለፈው አልፏል። ሮባ ነው ፈልገው። አረ ሮባ እስቲ ቀኑ ሙሉ እኮ ነው የደወልኩለት፣ ከጠዋት ጀምሮ ስልኩ አይሰራም። የት እንደሄደ እንጂ። አረ እንደምንም ብለን እናገኘውና ሻማን ካለችበት ጭንቀት እንዴት እንደምናወጣት እንመካከር። እሱማ ልክ ነሽ፣ ስልኩ አይሰራም። ከቤት ወጥቶ ማያውቅ ልጅ ዛሬ አሁን የት ሄደ ነው የሚባል። አረ በእናት በቃ ተነስ እንፈልገው። ከዚህ በፊት የሚሄድበትን ቦታ ታውቃለህ? አልነገርሽኝም? ይህን ትልቅ በሽታ ትልቅ መን ብቻሽን ለምን አልነገርሽኝም? እናቴ፣ አንቺ እኮ ለእኔ ስቲ ብዙ መከራ ብዙ ጉዳት አሳልፈሻል።
እኔም ባትወልጂ ኑሮ ይሁሉ ስቃይና መከራ ታይም ነበር። አሁን ቢየ ተሰቃየው ነው ልጅ። አሁንም ስቃይ ውስጥ ነኝ። ግን ይሁልሽ ይሄን ጉዳይ ማንም ሰው እንዳይሰማ። በተለይ በተለይ የዚህ ሰፈር ሰው። እኔም አንቺ ምን ዋረዳለ ልጅ። አንተ ሰባለኝ የኔ ልጅ። በቃ በሀሳቡ ተስማምቼ ለመሄድ ወስኛለሁ። አይሆንም አይሆንም፣ የዚህን ያረመኔ ሰውዬ ልጅማ አትወልጂው፣ ከሀገርሽም አትወጪም። እናቴ እንደዛ ካላደረኩ እኔንም አንቺን የሚገለናል። እሺ ብዬ በሀሳቡ ተስማምቼ ሄድና ጽንሱን አስወጣዋለሁ። ውይ ልጄ አይሆን፣ አታስወጪው። ጽንሱን ስታስወጪ ብትሞችብኝስ እኔ ማን አለኝ? እኔ ከዛ በኋላ ቆሜ የሚሄድ ይመስልሻል? እሺ ሌላ መፍትሄ አለሽ? ምን መፍትሄ አለሽ ንገሪ። ሮባን አገኘሽው? ምን አለ? እንዳትናደጂ ብዬ አልነገርኩሽ። የድምፅ መልእክት ልኮልኝ ነበር። ምን አለሽ? ልጁ የኔ እንዳልሆነ ነው። ከአባትሽ እንዳረገሽ ሰምቻለሁ። ሁለተኛ አይንሽን ማየት አልፈልግም። አንቺ ከሃዲ ካለኝ ሌላ ምንም ነገር ብሎኛል። እሱም ሰማ። ይኸውልሽ የኔ ልጅ፣ ትንሽ ጊዜ ጠብቂኝ። ይህን ጉዳይ በቅርቡ አስተካክለዋለሁ። ትንሽ ጊዜ ስጭኝ። አንቺ ማስተዋስ ባትፈልጊኝ የዛሬ 24 ዓመት የተፈጠረን ትልቅ ምስጢር እንዳለ ታውቂያለሽ። ይሄን ምስጢር ልጅሽ ልትሰማው ብትችል ምን እንደሚፈጠርም አስቢ። ይሄንን ልትነግራት ባልሆነ ይሄን ከመታደርግ እኔን ግደለኝ። ቀለኛ ነሽ። እኔ ሞተ ሰው አልገልም። ይልቅ አንድ ነገር ልንገርሽ። ልጅሽ ወደ ውጭ ሀገር እንድትሄድ አንቺም እርግዝናው እንደተቀበልሽ ያሳምነሽ ጨርሽ። ሰው ባትፈራ ህግ ባትፈራ ኧረ እባክህ የፈጠረህን ፈጣሪህን ፍራ። ሌላው አንድ ነገር ደግሞ ልንገርሽ። አንቺ ከእስር ቤት ወጥተሽ በጠበጥሽን እንጂ እኮ እኔና ልጅሽ በፍቅርና በሰላም እየኖር ነበር። እሱን እንኳን ተወው። ልጄ ወዳ ሳይሆን ተገዳ እንዳደረገችው ሁሉንም ነገር ነግራኛለች። ሁሉንም። ታዲያ ሁሉንም ነገር ከነገረችሽ አንቺ የታሰርሽበትን የተጭበረበረ ሰነድ ኬዝ እኔ እንዳደረግኩት አልነገረችሽም? ምን አልክ አንተ? በተጭበረበረ ሰነድ አስፈርመ ወህኔ የላከኝ አንተ ነህ? አሁን እውነቱን አውቀሻል። እንኳን ደስ አለሽ። አንተ ዳቢሎስ ነህ፣ ሰይጣን። እንደውም ከዛ በላይ ሳጥናኤል ነህ፣ ሳጥናኤል። ከምኑ ጋር ነው የኖርኩት? ወይኔ። ይልቅ የነገርኩሽን በፍጥነት ካላደረግሽ ከዚህ የበለጠ ችግር ይደርስብሻል። አሁን የመወሰኛ እንጂ የማሰቢያ ጊዜ የለሽም። ረሳሽው እንዲቀጥ እንጂ ምኑ ወሬው ነው? አረ ወሬው አይደለም። ለምንድን ነው እንዴ ጣላሽ? እስቲ ጣላሽበት ምክንያት ንገሪ። እሺ እነግራለሁ። ያው ቅድም እንደነገርኩ
ፍቅረኛዬ በጣም ወደው ነበር እሱም ይወደኛል ብዬ አስብ ነበር ከዛ ቀን ተቆርጦ ልንጋባ እየጠበቅን ከሌላ ሰው ጋር የጋብቻ ስነ ስርዓት እየፈጸመ በሰውሽ ጥቆማ ሰርጉ ላይ ደረስኩ በቃ ቅስሜ ተሰበረ ከዛ በኋላ ለወንዶች ያለኝ ጥላቻ ከፍተኛ ሆነ ይሄንን ታሪክ በጣም ነው የምታሳዝኝው ለነገሩ የኔም ታሪክ አንቺ ጋር ይቀራረባል ከእንግዲህ እኔ እናንተ ከሻማና ከሩባ ፍቅር ተምረን የነበረና መለካከት መቀየር ይኖርብናል እንዴ ነው የምንቀየረው ምን መሰለ አንተም በሴት እኔም በወንድ ተጎድተን ሴቶች ወንዶች እየተባባልን በጅምላ ስንጠላ ኖረናል ነገር ግን እኔም ሴት አንቺም ወንድ የሚሉን አባባላችን ቀይረን እኔም የበደለኝን ወንድ አንተም የበደለችህን ሴት በተናጠል መውቀስ ይኖርብናል አዎ ትክክል ብለሽ አረ ለሻማል ደውልላት ልጁን እንዳላገኘ ነው ልንገራት አረ ደውይላት አረ ሰውየውን ነገር አርጎት እንዳይሆን ጠይቂያት እስቲ በዞም ይሄ ጉማሬና ጅብ ቀለቀል የሆነ ፊት ግን እንዳያዩት ቴክስት ባርግላት አይሻልም ማለት እንዳይሰሙ አርግላ ሮባን የታርጋው ነው? እኔ ስለሱ ምንም የማውቀው ነገር የለም። ይልቅ ትንሽ ቢያስደነግጥሽም አሁንም እነግርሽ ታሪክ ግን ምንም አይነት ውሸት የለበትም። እናትሽ በጣም አጭበርባሪ ነው ውሸታም ሴት ናት። እስከዛሬ ያልነገረችሽን ትልቁን ምስጢር ዛሬ ነግርሻለሁ። ማለት ምን እንደደበቀች ነግሬሻለሁ። አይዞሽ አንድ ነገር ቃል ገባልሻለሁ። ልጅሽን እንደ ልጅ ተንከባክብ ያሳድግልሻለሁ። እውነትህን ነው? በጣም አመሰግናለሁ። አንቺም ቢሆን ፍቃደኛ ከሆንሽ እንደ ምስቴ ባይሽ ፍቅር ብሰጥሽ ፍቅር ብትሰጪ ደስ ይለኛል። ፍቃደኛ ከሆንሽ ብቻ ትንሽ ጊዜ ስጠኝ። ደስ አታስቢ፣ ጊዜ ሰጥሻለሁ። ልጅሽ የት ናት? እሺ ግን አደራህን በልቤ ያስኩትን ምስጢር ለማንም እንዳትነፍስ። አባቷን መግደሌ ለማንም እንዳትናገር። አልገባኝም። እንዴት እናቴ እንደዚህ ጨካኝ ሆነች? እኔ ጨካኝ አይደለሁም። አባትሽን የገደልኩት ያንቺን ህይወት ለማትረፍ ስል ነው። ለማስተባበላት ሞክሪ። አንቺ ጨካኝና አረመኔ ሴት ነሽ። እንዳልሽው ጨካኝና አረመኔ ሴት ብሆንማ አሁን እየተደረገ ያለው ነገር በትግስት አላልፈውም ነበር። እውነቱን የሚያውቀው እኔና እግዚአብሔር ብቻ ነን። የኔ ልጅ ከሰማሽኝ አንድ እውነት አልንገርሽ። ምንድን ነው የምትነግሪኝ? አባትሽ አንቺ በመረገዝሽ ደስተኛ አልነበረም። አስወጩ እያለ ጨቀጭቀኝ ነበር። እኔም አላስወጣ መወልዳለሁ ብዬ እምቢ አልኩ። ከዛም አንቺ ተወለድሽ። ከዛ በኋላ በተደጋጋሚ እየሰከረ እየመጣ ይመታኝ ነበር። አንድ ቀን እንደለመደው ሰክሮ መጥቶ ደበደበኝና ገፍትሮ ጣለኝ። እኔም ራሴን ስቼ ወደቅኩ። ከዛ አንቺን አፍኖ ሊገልሽ ሲል የግዴን ነፍስ ዘርቼ ስነሳ ባገኘሁት ብረት ጭንቅላቱን ብዬ እግሬ አውጪ ብዬ አንቺ ልጅን ይዤ በዛ ጨለማ ጠፋ በረርኩ። የዛለት ነበራት ማሩንም ያገኘሁት። ከዛ ተመልሰን ስንሄድ አባትሽ በህይወት የለም። ታሪኩ ይሁን ካመንሽ እመኝ፣ ካላመንሽ የራስሽ ጉዳይ።
ሁለት ጥያቄዎች ልጠይቅክ። ምንድን ነው ጠይቂ። ሮቢ ከቤት ከወጣ ሁለት ቀኑ ነው። ገላል ወይስ ሴት አርጋው ነው? እይ ዝባዝን ከጥያቄሽን ባለፈው መልሼልሻለሁ። እኔ ሮባ የሚባል ወጣጤ ጎረምሳ አልገልም። ምክንያቱም አይመጥነኝም። ደግሞ ኖረም ሞተም እኮ የሚለውጠው ነገር የለም። ስለዚህ አላውቅም ማለት ነው። ሌላ ጥያቄ። ጥሩሽ እማዬ ሌላ ምንድን ነው እንደዚህ ጫካኝ ነው? አዋክ ለምን ምንም ሳትዋሽ እውነቱን ንገረኝ። እኔ ከእናትሽ ልጅ እንድኖረኝ ከፍተኛ ጉጉት ነበረኝ። ያ ትልቅ ምኞቴን ተሳክቶ እናትሽ አረገዘች። ሰባት ወር ሲሆናት ምጥ መጣ፣ ወለደች። ምን ያደርጋል ግን ከቀናት በኋላ ልጁ ሞተ። ለሁለተኛ ዙር አረገዘች። ከወራት በኋላ ተጨናገፈ። ተስፋ አልቆረጥንም። ወራት አመታትን እየተኩ ቢሆንም ምንም ለውጥ የለም። ስለዚህ አንድ የማውቀው ዶክተር ጓደኛ ነበረኝ። እሱን ሳማክረው እንድመረመር ነገረኝና የዘር ፍሬ አነስተኛ ስለሆነ ማስረገዝ እንደማልችል አወቅኩ። ሌላም ሆስፒታል ሄጄ አረጋገጥኩ። እናትሽ በቁም ይገላኛለች። የኔን ልጅ ጉጉት በማወቅ እኔ ቀጠሬ ከማስተዳድረው ዘበኛ ጋር ተብራተኝታ ነበር አረገዝኩ ያለች። ይህንን ነገር አጣርቼ ከተረዳሁ በኋላ ግን ፍጹም ልቋቋመው የማልችለው ንዴት ውስጥ ገባሁ። እሷ በማታውቀው መንገድ ጥበቃውን ይዤ ወጣሁ። እግሩን ሰባብሬለት ሀገሩ ላኩት። ከዚያ ጊዜ ጀምሮ ነው እሷን ለመበቀል ከአንቺ ጋር መተኛት የጀመርኩት። ቆይ ታረን እንዴት ሊሆን ቻለ? አንተ ማስረገዝ ካልቻልክ ለምን ከኔ ላይ ያረከሽ አልክ? ለምን ምን ትላለች? ያ ነገር ከተነገረኝ በኋላ እኮ ትልቅ ሆስፒታል ሄጄ ሕክምና በማድረግ ያስተካክየዋለሁ። ይልቅ አሁን ሌላ ዝባዝን ካታብሽ ፕሮሰስሽ እያለቀ ስለሆነ ተዘጋጃጅ። ፕሮሰሱ አለቀ ነው?
እናትየው ማጥረፍ አልቻለ በጣም አዝናለሁ። ማለት ነው ዶክተር ቆያ እንዲያብራራልኝ ልጅስ እናትየዋስ ነው ዶክተር ታረቀ ሽክምጭ